በቆየዝ በፊት መቆምም መልእክት መንገርም ቀላል አይደለም ግን ደግሞ እግዚአብሔር የሚለው ማለት ደግሞ ግድ ሊሆን ይችላልና እግዚአብሔር አምላክ ይሄ ፕሮግራም ተሰጠኝ በኋላ ምናልባት እዚህ ቦታ ላይ ይፈልገኝ አይፈልገኝ እንደሆነ ስጠይቅ ነበርና እንደነ ፕሮግራም ተሰጥቶኛል ይፈልገኛለህ ወይ ስለው አው እፈልግሻለሁ ብሎኝ ነው የመጣሁት። ከዚህ ጋር የነገረኝ ግን እፈልግሻለሁ ብቻ ሳይሆን የቁርጥ ቀን መልእክቴን ደግሞ ንገሪልኝ ብሎኛልና ያው የቁርጥ ቀን መልእክት እንደሚናገር ሰው መቆም ግድ ነው የእግዚአብሔር መልእክተኛ ከተኮነ። እግዚአብሔር አምላክ ለምድሪቷ ነው ተናገሪ ያለ። ለምን ይሄን መድረክ እንደፈለገው ግን አላወቅኩም። ብዙ መድረኮችን ማዘጋጀት ይችል ነበር። ምናልባትም ተሽሎክልኮ ይሆናል የቆመው አላውቅም። ባገኘሁት እድል ልናገር ብሎ ይሆናል። ስለዚህ የቁርጥ ቀን መልእክት ንገሪልኝ ተነሽና ውጪ ሲሰሙ ባይሰሙ የምለውን ምንም ሳታስቀሪ ተናገሪ ብሎኛል። እግዚአብሔር አምላኬ ደግሞ ይረዳኛል። እግዚአብሔር የነገረኝ መልእክት ግራና ቀኙን ለማያውቅ በዲያብሎስና በአገዛዙ ተገዝቶ ይሄንንም ያንንም ለሚያደርገው ህዝብ አይደለም ወይንም መልእክቱ ለሌላም አይደለም እኛ ለምናሳብባቸውም አይደለም። መልእክቱ ለቤተ ክርስቲያንና ለቤተ ክርስቲያን መሪዎች ነው። ቀደም እንዳልኩት ይሄንን መድረክ እግዚአብሔር መርጦ ነው ብዬ ነው ማስበው። ፈልጎት ነው ወይ ደግሞ ሰበብ እንዲሆነው ነው። ስለዚህ በተቻለ መጠን መልእክቱ ለሁሉ እንዲደርስ ሰምቻለሁ። ፓስተር ይነግሮኛል ከአብያተ ክርስቲያናት ከብዙ አብያተ ክርስቲያናት የተወከላችሁ ወገኖች እንደሆናችሁ እዚህ ያላችሁ ሰምቻለሁና እግዚአብሔር ቢረዳችሁ ልክ እኔ ቢሰሙም ባይሰሙም እንደተባልኩት እናንተም ቢሰሙም ባይሰሙም የእግዚአብሔርን መልእክት የኔን ሳይሆን አድርሱለት። ወደ መልእክቴ ከመሄዴ በፊት በመጀመሪያ ለዚህ ታላቅ ጉባኤ ያለኝን አክብሮት መግለጽ ፈልጋለሁ። በምን መካከል እግዚአብሔር ይሄንን ጉባኤ ባዘጋጅ ምን ሊሆን እንደሚችል መገመት ትንሽ ያቀተኛል። ኢትዮጵያ ትልቅ ስጦታ ናችሁ። ትልቅ ስጦታ። እኔ ይህ ጉባኤ ለኔ እንቁ ነው። አስታራቂ ጉባኤ ነው። እውነትም እንደ ስሙ ማላጅ ነው። የሚጸለየውን ጸሎት እየሰማ ትንሽ ሆዴ ይባባ ነበረ። ሆዴ የሚባባበት ምክንያቱ ሰሞኑን አንድ ነገር መንፈስ ድንገት ከጸሎት ስነሳ እኔም በቻልኩት ጸሎት ላይ ነው የቆየሁትና ጸልይ ነበርና አንድ ነገር ትዝ አለኝ። አንድ ጊዜ እኛ ሀገር የተደረገ ነገር ነውና ባለሀብቶች ሰው ሞተባቸው እና አየር መንገድ ሬሳ ሊቀበሉ ሄዱና ሲሄዱ ያው ባለገንዘብ ናቸውና በዛ ጊዜ እንግዲህ ትንሽ ከዚህ ጊዜ ፈቀቅ ያለ ወደ ኋላ ፈቀቅ ያለ ጊዜ ይመስለኛል ደረት እየተደቃ ይለቀሳልና ብዙም ያለቅሱ ሰዎችን ድሆችን ቀጠሩና ባለሀብቶቹ የድሆቹን ደረት እየመቱ ያለቅሳሉ ለቅሷቸው። እና እንግዲህ እና እንግዲህ
አልቃሾቹ ነበሩ ደረት መምታት ያለባቸው ግን ደረት የሚደቁት ባላብቶቹ ነበሩ እና አንድ ቦታም ተናግሬ ያለሁኝ እግዚአብሔር ማነጋገር የሚፈልገው ሌላ ነው ደረት የሚደቃው ግን ሌላ በመሆኑ ወዴት ትንሽ ይባባል እዚህ ጉባኤ ላይ የኢትዮጵያ ቤተ ክርስቲያን መሪዎችና አገልጋዮች ነበሩ እንዲመጸለይ የነበረብን ማልቀስ የነበረብን ግን ያው ያመነ የመቼም የሌላው ደረት ቢደቀም እግዚአብሔር መልስ እንደሚሰጥ አምናለሁ ስለ ጥቂቶች አምናለሁ እግዚአብሔርን አምነዋለሁ እናንተም እንዳለቀሳችሁ አትቀሩም ጥቂቶችም በየጓዳው እንዳለቀሱ እንደማይቀሩ ተስፋ አደርጋለሁ እግዚአብሔር የጥቂቶችን ጩኸት ይሰማል አሉ እና ብዙ አክብሮት አለኝ እዚህም ለሌሉት በየቤታቸው ጽድቅን እውነትን እየናፈቁ ደረታቸውን የሚደቁ ጥቂቶች እንዳሉ አውቃለሁና ጌታ እግዚአብሔር ስለነሱ ሲል መልስ ይሰጠናል እኔም የናንተ ውጤት ነኝ እኔም የናንተ አምባ ውጤት ነኝ ስለዚህ በብዙ በየቤቱ ላሉት ደረት ለሚደቁትና እንደናንተና ይህንን ጉባኤ አክብሮቴ ትልቅ እንደሆነ ልገልጥ እወዳለሁ እግዚአብሔር መልእክት ሰጥቶኛል መልእክቱ ግን ከባድ ነው ምናልባት ለጾማችሁበትና ለጸለያችሁበት መልስ ላይሆን ይችላል ማለት እንደተፈለገው ግን እግዚአብሔር እንደዚህ አለኝ የነገርኩሽን ሁሉ ንገሪ ብሎኛልና እናገራለሁ ኢትዮጵያ ትስማ እግዚአብሔር እንዲህ ነው የሚለው የኔ ጥያቄ ሳይመለስ ጥያቄዎች አይመለሱም ብሎኛል እግዚአብሔር ጥያቄ ሳይመለስ ብዙ ጥያቄዎች አይመለሱም በምድራችን እየሆነ ላለው ሁከት ጫጫታ ለቅሶና እንባ የኢትዮጵያ ቤተ ክርስቲያን ናት ኃላፊነት የምትወስደው ማንም በምድር እየሆነ ላለው መከራና ጭንቀት ረሃብና እርዛት ጦርነት እግዚአብሔር እንዲህ ብሎኛል ማንም ተጠያቂ አይደለም የኢትዮጵያ ቤተ ክርስቲያንና የኢትዮጵያ የቤተ ክርስቲያን መሪዎችና አገልጋዮች ናቸው ብሎኛል ከፈለጋችሁ ቁርጡን እውነቱን መስማት ከፈለጋችሁ ልዑል እግዚአብሔር እንዲህ ነው የሚለው ቢሰሙም ባይሰሙም ደረት የሚያስደቁት ቢሰሙም ባይሰሙም እዚህ ደረት ይደቃል ሰው በየካፌ ቤት ነው ያለው እዚህ ደረት ይደቃል በዝሙትና በመጠጥ ቁርጥ በመብላት ላይ ነው ያሉት እናንተ የኢትዮጵያ ቤተ ክርስቲያን መሪዎች እግዚአብሔር ይፈረዳችሁ ይፈረዳችኋል መልእክት እንዴት እንደሚደርሰው እግዚአብሔር ግን ጩሂ ብሎኛል እናንተ የኢትዮጵያ ቤተ ክርስቲያን አገልጋዮች እግዚአብሔር ስለሚፈሰው ደም በእናንተ ምክንያት ይፈረዳችኋል እናንተ እናቶች እናንተ እህቶች አታዘናችሁኝ እኔ ወንድሞቼ እዚህ መታጸልዩ መጻልዩ ለአመታት መታጸልዩ መታጸልዩ የምትጾሙ እግዚአብሔር ሙግት አለው እግዚአብሔር ሙግት አለኝ ንገራቸው ብሎኛል ለማን ለኢትዮጵያ ቤተ ክርስቲያንና ለኢትዮጵያ ቤተ ክርስቲያን መሪዎች አገልጋዮች ደሞ ጌታ እንዲህ አለኝ ደሞ እንደለመደባት ተነሳችላሉ በይ ግን አለኝ ጌታ
ተጠመደበት ለታስለቅስ ለጥጮህ የጥካነ ማለፍቷን ይዛዋታ ይችላሉ ግን ጋርልኝ ብሏልኛል ሞትም ቢሆን በደስታ ነው መሞት ነፍሰ ገዳይ ፓስተሮችና አገልጋዮች ስላሉ ቅር ሳይላቸው ስለሚያስገድሉ ነፍሰ ገዳይ ፓስተሮች ነፍሰ ገዳይ ነቢያቶች ስላሉ ስላችሁ ስላችሁ ጦርነቱ እኛው ቤት ነው ያለው እኮ ጌታ ኢየሱስ አላወቃችሁም እንዴ ስለዚህ ለኢትዮጵያ ምድር እየሆነ ያለውና እዚህ ለፈተተውምባ እዛም ይፈተው ደም ተጠያቂ የኢትዮጵያ ቤተክርስቲያንና መሪዎቿ አገልጋዮቿ ውዴ ኢየሱስ ይቻላል ማስተባበ እኛ አይደለንም ማለት የኢትዮጵያ ቤተክርስቲያን ትችላለች እኔ አይደለሁም ማለት ፖለቲካው ነው ማለት ኢኮኖሚው ነው ማለት ብሔርተኝነቱ ነው ማለት ትችላለች እሱ የሳኦል ጫጫታ ነው የተለመደ የሳኦል ጫጫታ ሳኦል ታስታውሳላችሁ ምዕራፍ 15 ላይ በማለዳ እግዚአብሔር ሄዶ ሳሙኤል ሰውዬው እኮ የኔን ተጋድሎ ጀምሮ አልጨረሰም ተመለሰ እኮ ነው ከመከተል አለው ሳሙኤል በጠዋት ሲሄድ ወረድ ብላችሁ ብታዩ ያስደነግጣችኋል ሳኦል ለራሱ የመታሰቢያ ሐውልት ሊያሰራ ሄዷል የመታሰቢያ ተጋድሎ አሸንፏልና ስለዚህ ስሜ መጠራት አለበትና አለና ንጉሱ ሳኦል የመታሰቢያ ሐውልት ሊተክል ሄዷል ሳሙኤል ደረሰና የት እንዴት ነህ አለው ለማደኛ ባራኪ አፋለው መንፈሳዊ አፋለው እግዚአብሔር ለእግዚአብሔር የተባረከውን ያዘዘኝን ያዘዝከኝን ሁሉ እግዚአብሔር እንዳለኝ እናንተ እንደነገርከኝ ጨርሻለሁ አለ አንተ ሌባ ሌባ ማለት የሚሰርቅ ማለት አይደለ ሌላ ትርጉም የለውም ቅርጥ ዳይላችሁ ወሸታ ለሊቱን ስትሰማይ አደርኩት ልንገርህ አለው ለሊቱን የበሬ የወፍ አፍራም በሬ ፕሊስ ወገኖች አትደውሉብኝ ሰሙ ወገኖች ፕሊስ ፕሊስ አትደውሉብኝ ስልኬ ላይ አሁን በስልክ ላይ ስለሆነ ማሰማው ፕሊስ ወገኖች አትደውሉ ፕሊስ አሁን እግዚአብሔር አምላክ የኔ ጥያቄ ሳይመለስ የምድሪቷ ጥያቄ አይመለስም ይላልና እንዲመለስ በቤተክርስቲያን ውስጥ ያለ መከራና ጭንቅ እንዲመለስ የእግዚአብሔርን ጥያቄ መመለስ ግድ ይሆናል አማኑ ከመጽሐፍ ቅዱሳችን እንዲህ ያለ ነገር ነበረ ወይ መረጃ አለን ወይ ብትሉ አዎ እግዚአብሔር ትውልድን ህዝብን ግለሰብን ጥያቄ ጠይቆ ጥያቄው እስኪመለስለት ድረስ ሊያደርግ ያለውን አድርጓል ትንቢተ ሐጌ በተቻለኝ መጠን መልእክቱ ግልጽ ስለሆነ አጭር ለማድረግ ሞክራለሁ ስለዚህ ሁሉን ክፍል አናነብም ትንቢተ ሐጌ ምዕራፍ 1 ሲጀምር ዳርዮስ በነገሰ በሁለተኛው ዓመት በስድስተኛው ወር የመጀመሪያ ቀን የእግዚአብሔር ቃል በነብዩ በሐጌ በኩል ወደ ይሁዳ ገዢ ወደ ሰላትያ ልጅ ወደ ዘሩባቤልና ወደ ሊቀ ካህናቱ ወደ ኢየሰደቅ ልጅ ወደ ኢያሱ እንዲህ ሲል መጣ ቆመን እንጸልያለን መሐሪና ቸር የኛ ባለቤት የቃልህ ባለቤት ቅዱስ እግዚአብሔር ለዚህ ጉባኤ ምስጋናዬ ከፍ ያለ ነው ክብር ላንተ ይሁን አሁንም አንተ ብቻ ተናገረን ክብር ቃልህ በምድራችን ከፍ ይበል
ብዙ ነገሮች በመድራችን ላይ ከፍ ብለዋል አሁን ግን ከዚህ በኋላ ግን ቅድም እንደተጸለየው ክብር ቃል ከፍ ይበልልን ክብር ላንተ ይሁን በኢየሱስ ክርስቶስ ክብር ስም እግዚአብሔር ያክብራችሁ ቀጥልና ቁጥር 2 እግዚአብሔር ጸባዖት እንዲላል የሕዝብ እግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላል የእግዚአብሔር ቃል በነብዩ በሐጌ በኩል እንዲህ ሲል መጣ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶቻችሁ ውስጥ ለመኖር ጊዜው ነውን ስለዚህ እግዚአብሔር ጸባዖት እንዲላል እስቲ መንገዳችሁን ልብ በሉ ብዙ ዘራችሁ ነገር ግን ያጨዳችሁ ጥቂት ነው በላችሁ ግን አልጠገባችሁም ጠጣችሁ ግን አልረካችሁም ለበሳችሁ ግን አልሞቃችሁም ደሞዝ ተቀበላችሁ ግን በቀዳዳ ኮረጆ የማስቀመጥ ያህል ነው እግዚአብሔር ጸባዖት እንዲህ ይላል እስቲ መንገዳችሁን ልብ በሉ ወደ ተራራ ውጡ እንጨት አምጡ ቤቱን ስሩ እኔም በርሱ ደስ ይለኛል እከብርበታለሁ ይላል እግዚአብሔር ሁሉን የሚገዛ እግዚአብሔር እንዲህ ይላል ብዙ ተስፋ አደረጋችሁ ያገኛችሁት ግን ጥቂት ነው ወደ ቤት ያስገባችሁትን እኔ ፈልኩበት ይህ የሆነው ለምን ይመስላችኋል የኔ ቤት ፈርሶ ያለ ሁላችሁ የራሳችሁን ቤት ለመስራት ስለሮጣችሁ ነው ስለዚህ በእናንተ ምክንያት ሰማያት ጠል ከለከሉ ምድር ፍሬዋን ነሳች እኔም በእርሻዎች እና በተራሮች በእህሉ በአዲሱ ወይን ጠጅ በዘይቱ እና ምድር በምታፈራው ሁሉ በሰው እና በእንስሳ በእጆቻችሁ ስራ ላይ ድርቅ አመጣው ይላል እንደምታውቁት ነብዩ ሐጌ መልእክቱን ያመጣው አሁን እንዳነበብነው ከናቡከደነጾር በኋላ የቂሮስ ንጉስ የእግዚአብሔር ሕዝብ ወደ ምድሩ እንዲመለስ ፍቃድ ሰጥቶ ዘሩባቤልና እነኚህ አገልጋዮች ብዙ ሕዝብ ይዘው ወደ ምድራቸው የተመለሱበት ጊዜ ነውና ከተመለሱ በኋላ እንደ ንጉሱም ትእዛዝ እግዚአብሔርም በነብዩ ኤርሚያስ እንደተናገረው ቀን ደርሶ የእግዚአብሔር ቤት መሰረት መጣል ጀመረ። እዝራ ምዕራፍ 1 ጋር በተሄዱ የእግዚአብሔር ቤት መሰረት ትእዛዝ ሲወጣና ሲጀመር ሲመለሱ ታገኛላችሁ። እየተንጎዳጎዱ እያሉ ግን ከሁለት ዓመት በኋላ ወደ ምዕራፍ 4 ጋር ስትደርሱ የተጀመረው ጅምር በጠላቶቻቸው እንዲቆም ሆነ። ቆመ ጅምሩ። በደስታ በልልታ እግዚአብሔር ጎበኘን ብለው ከሰባ ዓመት ሐዘንና ስቃይ በኋላ የመጡ ናቸው። የእግዚአብሔርን ቤት ክብራችን የሚሉትን ቤት መሰረት መጣል ሲጀምሩ ጠላቶች ይህማ አይሆንም ብሎ ተነሱ፣ ተጻጻፉ። እንደተባለው ኃይል አገኙና ስራውን አስተጓጎሉት። በዚህ መስተጓጎል ሰዓት ላይ ነው እንግዲህ እግዚአብሔር ነብዩን ተነስ የሚለው። ተነስ፣ ህዝብ ያልገባ አንድ ነገር አለ ይሏል። በቤቱ ጥያቄ አለ፣ በምድሩ ላይ ጥያቄ አለ፣ በትዳሩ ላይ ጥያቄ አለ፣ ኪሱን ሲያስብ ጥያቄ አለው። ኑሮ ተወዷል፣ ጣራ ነክቷል፣ ምድር አላፈራችም፣ በድርቅ ተመቷል፣ እንስሶች አረባ ብለዋል፣ ሞት እዚህም አለ እዛም አለ ማለት ነው። አዲሱ ወይን፣ የዘይቱ፣ የወይኑ ጉዳይ ጥያቄ ውስጥ ገብቷል። ምንድነው ከመከራ ወደ መከራ መሸጋገር? ምነካው እግዚአብሔር ገና ከሰባ ዓመት ምርኮ ተርፎ ከመከራ የመጣ ህዝብ አይደለም ወይ? ምንድነው የእግዚአብሔር አሰራር? አልገባኝም ይላሉ አንዳንድ ሰዎች። ጥሩ ወንበራቸው ላይ ቁጭ ብለው እግዚአብሔር የሚያደርገው አልገባኝም ይላሉ። እኩያ የቆሎ ጓደኛቸው ስለሚመስል ቻው ድፍረታቸው ና የጥያቄ ገና ተፈናል
አካላቱ ተጨመረ ብለው ሲንጓዳጓዱ ሌላ ጥያቄ መጣ። ከዛ በኋላ ሌላ ጥያቄ መጣ። ጥያቄው ከዛ አለፈና ወደ የጓዳ ገባ። የሀገር ጉዳይ ሆነ። ተነው ተስተሳው ቀድማን በብያለው ወደ ታችኛው ወደ ምራፍ ቁጥር 11 አካባቢ ላይ ምድር በድርቅ ተመታለ። ኪታቸው ይገባል እኮ ይገባል፣ ግን አይበረክትም። እቃሊ ከዚህ ይወጣሉ፣ ዋጋ ጨምረዋል። በኪታቸው ያዙትና እቃ አይመጣጠንም። ኧረ ግሎባል ወር ግሎባል ችግር አይደለም አይደለም። ምን እንዳሉ አልተጻፈም፣ ምን እንዳሉ አልተጻፈም። እንደኛ አውድ ግን ልንገራችሁ፣ ይሄ ጉዳይ የጎረቤት ሀገር ጉዳይ ነው። ይሄ ጉዳይ የአሜሪካ ጉዳይ ነው። መቼ ኢትዮጵያ ደህና ናት ምናምን ምናምን እንደምንለው ማለት ነው። እግዚአብሔር ቢያይ ቢያይ ወደ ጥያቄው የሚመጣለት ሰው የለም። ይታገላሉ። ራሳቸውን ለመካስ ተነሱ። 7 ዓመት ተሰቃይተን ነበረ። አሁን ስቃዩ ይብቃል። ነጋደው እነግዳለሁ፣ ቤት አፍርሰው እሰራለሁ፣ እበቀላለሁ የዛ የውድቀት ዘመን የውድቀት ዘመኔ እበቀላለሁ እያሉ ቤታቸውን ማጋገጥ ጀም ኑሯቸውን አጣጣፉት። ካሳ ራሳቸውን መካስ ጀመሩ። ግን ካሳው አልሆነም፣ ካሳ አልሆነም። ስለዚህ ሲያይ ሲያይ ታጋሽ እግዚአብሔር ወደዚህ ካሳ ወደ ጀመሩበት ሕይወት ሰዎቹ ሊቀጥሉ አሁንም ምክንያት እየሰጡ እንዲህ ነው እንዲያ ነው እያሉ መቀጠላቸውን ሰ ሀጋ የተነሳ እኔ ችግሩን ምስጥሩን ልንገርህ። መሬትም አይደለም ሰማይም አይደለም ልንገራችሁ። ቁርጡን አለ አሁነ ብበል በእናንተ ምክንያት በእናንተው ምክንያት ነው ሰማይ ጠሉን የከለከለው አፈር ፍሬዋን እንደሚገባ አላፈራ ያለችው። ብዙ ስትለፉ ጥቂት ያጨዳችሁት በማንም ምክንያት አይደለም፣ በእናንተ ምክንያት። ማለት ምን ማለት ነው? በእናንተ ምክንያት ስትሉ በእናንተ ምክንያት ስል የነቢያት ፈርሶ እናንተ ኑሯችሁን አጥንታችሁን ህይወታችሁን ልጆቻችሁን ካሳ ላይ ናችሁና፣ ስለዚህ እኔ ደግሞ ለቤቴ ያለሁና እኔ ለቤቴ ስቆ ተፈጥሮ እምቢ ብሏችሁ ነው። ተፈጥሮ የኔ ነውና እምቢ ብሏችሁ ነው። ስለዚህ ከቻላችሁ ይህንን ውጥንቅጥ ሀሳብ ትታችሁ ኑ፣ ተመለሱ ወደት ወደ ጀመራችሁት የክብር ስራ ስትሉ ስታመናፍሱት ደግሞ እንዲያላችሁ ይህ የእግዚአብሔር ቤት የሚሰራበት ጊዜ ስላልሆነ ነው። ጊዜው አይደለም፣ ጊዜው የእኛ ካሳ ዘመን ነው። እግዚአብሔር ሊጎበኘን ነው። እግዚአብሔር የሚያየን ዘመን ነው። እንደተናገረ ያኔ ነብዩንም ባንሰማውም ለማንኛውም አልፏል። ምንም በቃ የለም፣ 7 ዓመት አልፏል፣ ወደ ምድራችን መልሶናል፣ የመካሳ ጊዜ ነው አላችሁ። ግን አይደለም። ቤቴ ፈርሷል፣ ቤቴ ፈርሷል። ስለዚህ ሰማያት ጠልን ከልክለዋቸዋል። አጭር መልእክት፣ ግልጽ መልእክት። በጣም የሚገርመው ይሄን ክፍል እናሳጥረውና ግልጽ መልእክት በደረሳቸው ጊዜ ስሙ። ቁጥር 12 ከዚያም በኋላ የሰላትያ ልጅ ሰሩባቤል ሊቀ ካህናቱ የኢዮሴዴቅ ልጅ ኢያሱ ከምርኮ የተረፉትም ሕዝብ የአምላካቸውን የእግዚአብሔርን ድምፅ የነቢዩን የሐጌን መልእክት ሰሙ። አምላካቸው እግዚአብሔር ልኮታልና ሕዝቡ እግዚአብሔርን ፈሩ። የሚመስለኝ ገና የሰባ ዓመቱ መከራ ትኩሳት ያይበረድ አይመስለኝ። ስለዚህ እንደዛኛው ጊዜ እንዳይሆንብን ነው መሰለኝ ሰሙ። አምላካችን መልእክቱ የእግዚአብሔር ነው ብለው ሰሙ። አይደለም
እግዚአብሔርን ፈሩ። ከዚህ ጥሎ ብትመለከቱ እግዚአብሔር እልህ የለበት። ለቁጣ የዘገየ ለምሕረት ፍጥነቱን ልነግራችሁ አልችልም። አሳቦ የሚምር አምላክ ነው። በሰበብ የሚጣላ ሳይሆን በሰበብ የሚምር አምላክ ነው። ስለዚህ ከዚህ ቀጥሎ ነው እንዴ ወደ መጨረሻው ስትሄዱ ወደ ምዕራፍ 2 መጨረሻ አካባቢ ላይ ስትሄዱ ከዚህ ቀጥሎ ምዕራፍ 2 ላይ አትፍሩ ምንም እንኳን ሃያላን እምትሏቸው ስራ ያቋረጣችሁም ይመስል ዛሬም የሚቋረጥ ቢመስላችሁ አይቋረጥም ስራው ይቀጥላል ብቻ እናንተ ጀምሩልኛላችሁ ጀምሩ ስለዚህ እግዚአብሔር ከጀመራችሁ ይላችኋል ከተመለሳችሁ ከዚህ ቀን ጀምሮ እባርካችኋለሁ ከዚህ ቀን ጀምሮ ሰማያት ጠልል ይሰጣል ለክፍሉ መለሱ እግዚአብሔር ተመለሰ እንደምታውቁት ነብዩ ዘካርያስም ተነሳ ሐጌም ተነሳ ኢያሱ ተነሳ ዘሩባቤል ተነሳ ስራው መጣደፍ ጀመረ እዝራ ምዕራፍ 6 ላይ ስራው እንደገና እንደተጀመረ ትመለከታላችሁ በብዙ ደስታ እግዚአብሔር ሌላ ንጉስ ደግሞ ዳርዮስን አስነሳ እሱ ደግሞ የተጻፈው መዝገብ የተቀበረውን አወጣና የእግዚአብሔር ቤት ስራ እንደገና እንዲቀጥል አስደረገ መልእክቱን የሰሙትም ተነሱ አለን እግዚአብሔር ሆይ ለካ ያንተ አዘን ነው ያንተ ጥያቄ ነው ይሄንን ያመጣብን አሉ ብድግ አሉ ተነሱ ስራው ተሰራ እግዚአብሔር ተመለሰ ተመሳሳይ ታሪክ እናገኛለን ሁለተኛ ሳሙኤል ምዕራፍ 21 ላይ እግዚአብሔር ጥያቄ ሲኖረው በምድርና በሀገር በህዝብ ላይ በትውልድ ላይ የሚከሰተው ነገር ምን እንደሆነ ሁለተኛ ሳሙኤል ላይ እና ያ ህዝብና ሀገር ሲመለስ ደግሞ እግዚአብሔር የሚያደርገው ነገር እንመለከታለን ሁለተኛ ሳሙኤል ምዕራፍ 21 በዳዊት ዘመነ መንግስት በተከታታይ ለሶስት አመት ረሃብ ሆነ ስለዚህ ዳዊት እግዚአብሔርን ጠየቀ እግዚአብሔርም ሳኦልን ሳኦል በገባኦን ስለገደለት እርሱ ገደለባ ሳኦል በገባኦን ስለገደለት እርሱና ቤቱ የደም ዕዳ አለባቸው አለ ንጉሱ ገባኦንን ጠርቶ አነጋገራቸው ገባኦናውያን ከአሞራውያን የተረፉ እንጂ ከእስራኤል ወገን አልነበሩ እስራኤላውያን ሊጠብቋቸው ቢሙሉላቸውም ሳኦል ግን ለእስራኤልና ለይሁዳ ካለ ቅናት የተነሳ ሙሉ በሙሉ ሊያጠፋቸው ፈልጎ ነበረ ዳዊትም ገባኦንን ምን ላድርግላችሁ የእግዚአብሔርን ርስት ትባርኩ ዘንድ ማስተሰራው ምን ማድረግ አለብኝ ሲል ጠየቃቸው ገባኦናውያን ከሳኦል ሆነ ከቤተሰቡ ብር ወይም ወርቅ መጠየቅ መብት የለንም እንግዶች ነን ማለት ነው እንግዲህ ከእስራኤል ማንንም ለመግደል መብት የለንም ብለው መለሱለት ዳዊትም ምን ላድርግላችሁ ሲል ጠየቃቸው እነርሱም እንድንፈራርስና በእስራኤል ውስጥ በየትኛውም ስፍራ እንዳንኖር ካጠፉንና ደባ ከፈጸምብን ሰው ከርሱ ዘሮች 7 ወንዶች ልጆች ይሰጠን እኛም ከእግዚአብሔር በተመረጠው በሳኦል ሀገር በጊልቦ በእግዚአብሔር ፊት እንስቀላቸው ብለው መለሱለት አይ ዳዊት መከረኛው ስለዚህ ንጉሱ እሺ እሰጣቸዋለሁ አለ ሰጣቸው ሶስታመት ያ የሰልፍ ሰው የጦር ሰው ዳዊት ከልጅነት
እስከ እውቀቱ ድረስ ከደህነት እስከ እድገቱ እስከ ንግስናው ድረስ ሰልፍ ያላጣው ዳዊት አሁን ደግሞ ረሃቡን አቤት ሚገርሙ ናቸው ሚገርሙ አይገርማችሁም አንዳንድ ነገስታትን ስትመለከቱ ተንበረከከና ዳዊት እግዚአብሔር ሆይ ይህ ችግር ከየት ነው የመጣው መነሻው የችግሩ መነሻ የት ነው አለ እግዚአብሔርም እንዲህ አለ ኢያሱ 9 ከአንድ እስከ 27 ላይ የገባውን ሰዎች ትመለከታላችሁ ቅድም በጸሎት ሲነሳ ነበር የገባውን ሰዎች አታለው ኢያሱን የተገኙ ነገር ግን በይቅርታ የታለፉና ዋቀጅና እንጨት ፈላጭ የተደረጉ አንነካችሁም ከዚህ በኋላ ብሎ በእግዚአብሔር ፊት የተማለላቸው ትውልዶች ናቸው የገባውን ሰዎች እስራኤል ላይነካ ላያጠፋው ቃል የገባለት ነው ግን አንድ እግዚአብሔር ከሰፈሩ የራቀው ንጉስ ግን እነኚህን የገባውን ሰዎች ሊጨርስ ተነሳ ይላል ግልጽ ነው ቅድም አንብበና ሊጨርስ የተነሳበት አንዱ ምክንያቱ ብሔርተኝነቱ ነው ያው አንብበን ምንም ዘር እንዳይኖር ነው ሙከራ ያደረገው ግን በባቢሎን ንጉስ ተወስደው የተማረኩ ጥቂቶች ተርፈው ነው አሁን እግዚአብሔር እንዳል እኔ የእስራኤል አምላክ ብቻ አይደለሁም የነሱም ነኝ እናንተ ሰፈር ብቻ አይደለም የሁሉም ነኝና አንድ በደል አለ በሳኦል ዘመን የገባኦን ሰዎች ደም ፈሷልና በሳኦል ዘመን ይህ በደል ተደርጓልና ስለዚህ አለው ረሃቡ የመጣው በዚህ ምክንያት ነው ዳዊት ብድግ አለ ተጨነኩኝ ዳዊትን ሳስብ ለምን መሰላችሁ አሳልፎ ሲሰጥ ደግሞ ምን ሊባል እንደሚችል አስብ ሌላ ፖለቲካ ችግር ነው ደግሞ ሌላ የፖለቲካ ወሬ ነው ደግሞ ሌላ ደግሞ አድማ ማስነሻ ነው ግን ዳዊት ማድረግ ነበረበት ያጠራው እግዚአብሔር የታመነ ነው አሜን አሜን በሉልኝ አዎ ያጠራው እግዚአብሔር የታመነ ነው ስለዚህ የገባውን ሰዎች ምንና ላድርግላችሁ ሲላቸው እምታደርግልን ካጠፋን ከሳኦል ሰባት ሰዎችን ስጠን ወንዶችን ዳዊት አሳልፎ ሰጠ የምነሳው የሚሆነውም ቢሆን ዳዊት አሳልፎ ሰጠ ዳዊት ሰባት ሰው በአደባባይ እንዲሰቀል አሳልፎ ሰጠ ይህ የእግዚአብሔር ሐሳብ ይህንን ነው የምንፈልገው በጣም የሚገርማችሁ አሳልፎ ተሰጡ ተሰቀሉ ቁጥር 14 ጋር እንሂድ የሆነው የሳኦልንና የልጁን ዮናታንን አጽም በቢንያም ሀገር ጼላ በተባለ ስፍራ በሳኦል አባት በቂት መቃብር ቀበሩት ይላል ዳዊት ነው ይሄንንም ያደረገው የሚያሳዝን ሰው ምን እንዳደረገ ታውቃላችሁ ወገኖቼ አየና አንዲት ሴት ያደረገችውን ሬሳዎቹን ሰብስቦ የሳኦልንም የልጁንም የዮናታንንም ወስዶ በክብር ቀበራቸው ዛንዲዮነ ንጉሱ ያዘዘውን ሁሉ አደረጉ ከዚያም በኋላ ስለምድሪቱ የቀረበውን ጸሎት እግዚአብሔር ሰማ ይጸልይ ነበር ማለት ነው ምክንያቱም ቃል ኪዳን አላቸው በዚህ ቤት አለ እግዚአብሔር ለሰለሞን ረሃብ ቸነፈር ቢመጣ በዚህ ቤት የሚጸልየውን ጸሎት በርግጥ እሰማለሁ ያለ እግዚአብሔር አለና ኑ ወገኖቼ እንጸልይ እግዚአብሔር ቃል ገብቷል ብለው ይጸልያሉ ግን ጸሎቱ አልተሰማም ለምን እግዚአብሔር ጥያቄ ነበረው ጥያቄው ከሚመለስ ጸሎቱ መልስ አላገኘም ልክ ግን የሳኦል ሰባት ሰዎች ሲሰቀሉ ንጉሱ ያዘዘው ትእዛዝ በሙሉ
ሲደረግ ዳዊት ይጠብቅ ዳዊት ጠብቅ ሲጠብቅ ሲጸል ላይ የነበረው አየር ላይ የነበረው ያልተሰማ ጸሎት መሬት ላይ ወረደ እግዚአብሔር በቃ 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 አልፈልግም በቃ መሬት አቤት ሰማይ አቤት ስጪ ከታችም ከላይ ስጡ አዘዘ እግዚአብሔር ጠያቄው ስለተመለሰ እንዲሁ አንድ ተጨማሪ ሰው ልንገራችሁና ከዛ የመጨረሻው ልንገራችሁ ይላችኋል ኮብላዩ ዮናስ የእግዚአብሔርን ጠያቄ ይዞ መርከብ ሰላማዊ ተሳፋሪ መርከብ መሃል ገባ። ተሳፋሪ ወሎ እግዚአብሔር ከተሳፋሪው ጋር ችግር አልነበረበት። እናንተ ወገኖቼ እናንተ ወገኖቼ እግዚአብሔር ከምንለው ጋር አይደለም ችግሩ። አቤት እንዴት እንደሚሰማን አላውቅም እንጂ ምድሩ ሁሉ ቢሰማኝ ደስ ባለኝ። አይደለም ጥያቄ ፖለቲካ አይደለም፣ አይደለም የኢኮኖሚ፣ አይደለም የዛና የዚህ። እግዚአብሔር በቤቱ ላይ ጥያቄ ስላለው ነው የምድሪቱ መተረማመት። ጥያቄው ወደ ቤቱ ይመለሳል። ዮናስ ዮናስ ኮብላዩ ዮናስ የእግዚአብሔርን ሐሳብ ዘግቶ እንደ ደህና ሰው ዋጋ ከፍሎ ገባ ይላል። ገባና አስገራሚው ነገር ዮናስ መግባቱ ሳይሆን ገብቶ መተኛቱ አይደንቃችሁም? እንደ ደንድሮ እኛ ማለት ነው። አሁን እኮ ብታዩ ቁርጥ ቤት ብትሄዱ አስተራኝ። እኔ ከፓስተሮች በጥለኝ አይደለም አገልጋይ ይቆረጣለሁ ምላችሁ በለቅሶ ቀን በለቅሶ ቀን በለቅሶ ቀን በለቅሶ ቀን ቁርጥ። አሁንማ ደስ የሚለው ወደ ወይንም ተደርሷል። እሰይ እልልልል አድገናል አድገናል አድገናል። ቁርጥና ወይን ታዲያ እግዚአብሔር ምን ማለት ነው ወገኔ? ቤቱ የዝሙት አዳሪ ቤት ሲሆን፣ ቤቱ የመጠጥ ቤት ሲሆን፣ ሴቶች እየተጸለየላቸው ሲደፈሩ ምን ለማለት ፈለጋችሁ? እግዚአብሔር መሐሪ ነው የአዲስ ኪዳን ነን የምትሉ እኔም አውቀው የብሉዩም የአዲሱም እግዚአብሔር የኔም ዘመን አሜን አሜን። አንድ አምላክ አንድ አምላክ ባህሪውን ያልቀየረ ዮናስ ገብቶ ለጣለ ረምሻው ሲነሳ ማይበሉ ሲገለባበት ሌላ አምላክ የሚያመልኩት ናቸው የነቁት። አይገርማችሁ? አረ ሄጉት ከኛ አምላክ የትኛው ነው ብሎ ምናልባት ለአምላኮቻችሁ ምን እንዳደረጉ አልተጻፈም እንጂ ማነሰስ እያደራ አረ ልንሞት ነው ሳይሉ አይቀሩም። ጠሩ ጠሩና ሲያቅታቸው እስቲ አሉ ና ሲፈልጉት ሰውዬው ለጥ ብሎ አላመጠኛው ደህና ነው ሀገር ለፍቱ መርከብ ደ ተሰቀሱትና እኔ የምልህ ምንም ስሜት የለህም አለ። ቁርጥ ነው ማለት ምንም አይሰማም እንደው ምንም እንዴ እንዴ እንኳን ስንገኛ ቆቀየጣልን አንተ የምልህ እንዴ እንዴ እንኳን አይሰማም። ጌታ ስሙ የተባረከ ይሁን። ሃሌሉያ። ጌታ ባርኮኛል በሰላምና በእንቅልፍ። ልክ ነው ያመጠኛ ቋንቋ ነው። እና በጣም የሚገርማችሁ አንተ እንዴት አስተዋይ ተሳፋሪዎች እንዴት አስተዋይ ካፕቴኖች ናቸው መሰለህ። ተመልሱ እኔ ልንገራችሁ አለ ሰማይንና ምድር የፍሱንና ባህሩን የፈጠረ የማይሸሽበት አሜሪካን ብትል አለዛ፣ ጀርመን አለዛ፣ ጣሊያን አለዛ። እሰይ እድሜ ለኮረና እግዚአብሔር ይስጠው።
በአንዳንድ ቴዎሎጂ ትምህርት ለመሆኑ የእግዚአብሔር ቁጣ ነው ብለን መቀበል እንችላለን እየተባለ እሺ አላውቅም እሱን እናተፈለ ግን እግዚአብሔር አለ ያስተኛ ባለውለታዬ የእናንተን ባለውለታ ብንሞት ችግር እግዚአብሔር ኮሮና ባለውለታ ከሆነት አረ እግዚአብሔር ከዚህ በላይ አቅም የለንም እዛ ላይ ነው መስፋችን ካሉ አይበቃንም ቅር እንዳይሉ ምንም ቅር እንዳይሉ እዛ ነው ይህ ችግር የመጣው በምን ይመስልሃል ስሉት እኔው ራሴ ነኝ አለ እግዚአብሔር እስተው ደግሞ ሀሳብ ቀየረ ወደ መንፈሳዊ ሆነ ከዛ በኋላ ምን እንዳለ ልንገራችሁ አንድ ነገር እነሆ ምን እናድርግ አሉት አንድ ነገር ምለምናችሁ ምንም ምንም ከምንም ጋር ሳታገናኙ እኔን ወደ ባህር ጣሉኝ ሲላቸው ደግ ካፕቴኖች ደግ ሆስተሶች ደግ ተሳፋሪዎች ነበሩና እንደዚህ እግዚአብሔር ይቅርታ አርግልናል የሱ አምላክ ነው መሰለኝ ያቀርብ ይቅርታ አርግልንና እንደው ግን እንታገል ትንሽ ሰውየውን ከመጣል እንደዚህ ዘግና ይስራ ከምንሰራ እንታገል ብሎ ታገሉ ግን አልቻሉም ይላል ጠያቄው ሰውየው ጋና ያለው አይችልም የእግዚአብሔር ጥያቄ ሳይመለስ እኔ ምን አውቄ ምላችሁ ሌላ መድረክ ላይ ብትናገር አይሻልም ወይ ብየው ነበር ሌላ ቦታ ይሁን ዝም በይ ሄጂ ነጋሪ ብሎ እንዳል ስለዚህ ከዛ አወጡትና ጣሉት ዮናስን ጣሉት ያረገን ያርግ የየብሱ የባህሩ ጥፋተኛ ነኝ ብለህም ነሃል እንግዲህ ያረገን ያርግ ምን ይደረጋል እጁን እግሩን ያዙና ሲሉ ቸር እግዚአብሔር በወዱ የሚቀበለውን አሳ አዘጋጀና አሳው ታዝዤ ነው በጣም ይቅርታ ዋ ጀመራ ምዕራፍ 2 ላይ በጣም እግዚአብሔርን ሲያጸድቅ ታገኛላችሁ እናስተውሉት ወገኖች እግዚአብሔርን ሲያጸድቅ አቤቱ አለ አንደኛ እኔ ጥፋተኛ ነኝ ሁለተኛ የመርከቡ ካፕቴን አይደለም ሰራተኞች አይደሉም ተሳፋሪ አይደለም ባህር ውስጥ እኔ ነኝ ታለኛል እዚህ ቢሆንስ ተወረወከኝ አንተው እራስህ እግዚአብሔር ያላከኝ ያመጥኩብህ አንተ ነህና ስለታገኛለህ ምክንያት ሳይሰጥ ሌላ ሳያበራ እኔው ነኝ ለዚህ የመናወጥ ምክንያት አለ። ታስታውሳላችሁ ኢያሱ እየሄደ ካንተ ጋር ነኝ ውጣ ድል ነው መሸነፍ የለም የተባለው ኢያሱ ምዕራፍ 7 ጋር ሲደርስ ድል ሲመታ ተንበረከከና ምን አዋረድከኝ እንኳን አረ ውርደት የለም አለ ኢያሱ አላውቅበትም አልችልበትም መንገድ አድርሼ መሀል ላይ ማዋርድ አንተንም አላዋርድም ሚስጥር ግን ልንገር ሲለው ሚስጥር ልንገር ተበድያለሁ ጥያቄ አለኝ በጉባኤው መሀል እንዴት ማለት አረ ኪዳን ፈርስቷል የተጠረቀ ነገር አለ አንድ በልዝ ምናል እንዴት አድርጌ ለየው ላይ ሲለኝ አታ ነው የብቃል እርምጃ ተወሰደበት ዮናስ ምዕራፍ 2 ላይ ማንም አይደለም እኔ ነኝ ብቻ ማለት አይደለም ወደ መጨረሻው ጋር ስትደርሱ እኔ ስለቴን እከፍላለሁ ወደ መስመር እገባለሁ አለ ከእግዚአብሔር ጋር ሲግባባ እዛቹ ምዕራፍ 2 መጨረሻው ቁጥር ላይ እግዚአብሔርም ዮናስን ያወጣውን አሳ የተላከው አሳ ጥፋ አለው ጥፋው የት ጌታዬ የብስ ላይ ከባህር ወደ ባህር አይደለም ተደና የብስ ላይ ሲ ወሰደና ሳ አክንት እግዱሮ ትሆነኛለህ ብዬ አይደለም ግን ታዝዤ ነበር ቱ ታባው እሺ ተግባባን አለ እግዚአብሔር ጥያቄን በትክክል መልሰልኛል ተግባባን አለ አሁን ያጥቆ
በነገራችን ላይ እግዚአብሔር የሲኦል የአንዳንድ ችግሮችን ክብደት እስክናውቅ ድረስ ይቀጥላል። አይችዋለሁ፣ ይበቃኛል። ትሄዳለህ፣ እሄዳለሁ ብትልክ ሄደ። ይህ ቃል እዚህ ላይ ብናቆም ይሻላል። ኢሳያስ ምዕራፍ 58 ጋር ብትሄዱ እግዚአብሔር ነቢዩን እንደ ጩህ አትቆጥም አትቆጥም ይሏል። ምን የት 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 ልጩ ጾም ጸሎት ወዳበዙት ወደሚጸልዩ ሰዎች ማለት እንዴት እኮ ኃጢአታቸውን ንገርልኝ ለማን ለእነሱ እንዴት ብዬ ምን መሰለ ችግሩን ላስረዳ ምን መሰለ እነኚህ ሰዎች በየቀኑ አለ እግዚአብሔር አይሰማንም አያየንም እንጸልያለን እንጸልያለን መልስ የለም ስለ ኢትዮጵያ እንጸልያለን መልስ የለንም አንዳንዶች እንደሚሉት ማለት ነው አንድ ሰው አንድ ጊዜ እንደዚህ ብሎኛል ድሮ ነው ስለ ኢትዮጵያ የሚጸልየዋል ከድሮ ጀምሮ ነው የሚለቀሷል እየባሰ ችግሩ እየባሰ መጥቷልና ትንሽ ከእግዚአብሔር ጋር ኢትዮጵያን ማነካካቱ ጥሩ አይደለም ማለት ውይ ግድ የለህም እግዚአብሔር ያለ ማስተዳዳሪ ነው ልዩ ባለ ሁለት አምባቸውን ኢትዮጵያ ለእግዚአብሔር ግን ይነካካል ጉዳዩ አልኩት እና ለሚጸልይ ሁሉ ቀን ፊቴን ለሚፈልግ ለዛ ህዝብ ሄደ ንገርልኝ እንዲህ ይሉኛል ያሙኛል ያሙኛል እግዚአብሔር አይሰማም ተጸልዋል አይሰማም እኛም በየቀኑ እንፈልገዋለን አላየማዘ እኔ የምለው እኔ የምላችሁ በልልኝ ሄድና እስቲ እኔ የምለው ያልኩት ጾም ጸሎት የድብድብ ነው እንዴ? ከጾም ጸሎት መልስ ገብቶ ይደባደባሉ ሰዎች። እንደምን እንነጋገር? በነገራችን ላይ እግዚአብሔር ማናገር ብቻ ሳይሆን ማነጋገር ይወዳል። እኛም መልስ እንድንሰጥ የሚወቀስ ከሆነ በጣም እኮ የሚገርም እኮ ትሁት አምላክ ነው። የሚወቀስ ከሆነ አይ እዚህ ጋር ትክክል አይደለም ማለት ትችላለህ። ጾማችሁ ጸልያችሁ ስትገቡ የግብ ጡጫ እኔ አልጾማችሁ መላልኩ እኔ አልጸልያችሁ መላልኩ እኔ የቸርች አምልኮ አላቋረጣችሁ እደ መድረኩ ላይ የዘማሪው አሸን አቤት አቤት የትንቢቱ አሸን አቤት ስርዓቱ ቤቱ ደስ አይልም ቤቱ ደስ አይልም ቤቱ ደስ አይልም ደስ ይላል ደስ ይላል ደስ ማይል ግን ብዙ ነገር አለ ደስ ይላል ቤቱ ደስ ይላል ቤቱ ደስ ይላል ብዙ ቤቶች ደስ ይላሉ አቤት አዳራሾቻችን አቤት አቤት ቦታ ይፈታል የምን ቦታ የምን ቦታ ነው በድንኳን እንዴት ያለ ክብር ነበር ኢየሱስ ሲያምር ጾም ጸሎቱ መገፋቱ ሲያምር ያን ያምር ነበር መገፋቱ አቤት አዳራሾች ሲያምሩ አዳራሾች እግዚአብሔር ሆይ ለጣቱ ለሴቶቹ ለወንዶቹ የቢሮ ለኛ ቦታ አልተሰጠም አላላላ ሩሩሩ ወይ የጡጫ ቤት የግድያ ቤት የፖለቲካ ቤት ልንማዘዝበት ያለ ቤት ልንተራረግ ያለበት አዳራሽ ጩሪ ብሎኛል ጩሪ ብሎኛል እግዚአብሔር ልኮኛል መንፈስ ቅዱስ የተገፋኸው የተባረከው ቤቱ ሰው ሸተተ ግብግብ ሰተተ ግብግብ ዘረኝነ ምድር ሆይ ስሚኝ እግዚአብሔር አዝኗል ወይ
ቦታ ባልሰጡን ቦታ ባልሰጡን ቤት ባልሰራ ከነ ክብራችን በቆየት ማለት እኮ ስላችሁ እኮ ስላችሁ እኮ ማንም ቤት ሰርቷል እኮ ማንም ቦታ አለ እኮ እኔ ስታደለኝ አማራይ እግዚአብሔር ለና ጥያቄ ያለው ሌላ ጥያቄ ሌላ ጥያቄ አረ አረ የቤቱ አዘንተኛ የቤቱ ባለቤት አዝኖ ያለቀሰ ቤቱ ያስድኛ ቤቱ ያጥጫ ቤቱ የብሄርተኝነት ውሁ ኢትዮጵያ አንቺ ኢትዮጵያ አንቺ ኢትዮጵያ ኢትዮጵያ ወይኔ ውይ ውይ እሰይ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ጌታዬ የክብር አምላክ ራራል ወገኖቼ ወገኖቼ እግዚአብሔር በትውልድ ለትውልድ እንደሚጠራ ታውቃላችሁ የኤሊ ልጆች ቁጭ ብለው ይያሉ ሳሙኤል አለ እግዚአብሔር የሚጠባበቀውን ልጅ አገኘ በያዛምታስምንት ላይ ምን ላድርግ ብለ ነው ይላል ለለት ለት ይፈልጉኛል መንገዴ ለማወቅ የሚፈልጉ ይመስላል እግክለኛውን ነገር እንደሚያደርግ አምላኩን ትእዛዝ እንዳልተወ ህዝብ ሁሉ ተገቢ የሆነ ፍትህ ይለምኑኛል ተገቢ ፍትህ እግዚአብሔር ወደ እነርሱ እንዲቀርብ የሚወዱ ይመስላሉ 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 በክብር ወንበራቸው ላይ ቁጭ ብለው እግዚአብሔር ብለው ሲጠሩ ይመስላሉ በስብሰባቸው ብዛት እግዚአብሔርን የሚያመጡልን ይመስላሉ ስለዚህ አንተ ካልተቀበልከው ስለምን ብለን ጾምን አንተ ከጉዳይ ካልቆጠርከው አያችሁ ከጉዳይ ካልቆጠርከው ለምን ራሳችንን አዋረድን ሆነም በጾማችሁ ቀን ልባችሁ የልባችሁን ታደርጋላችሁ ሰራተኛችሁን ትበዘብዛላችሁ ጾማችሁ በጥልና በክርክር በግፍጡጫ በመደባደብ ይፈጸማል እያለ ትክክለኛውን ጾልት ይነግራችኋል መልስ ለእግዚአብሔር የሰጡት ቅድም እንዳልኩት እግዚአብሔር ተመለሰላቸው ለተመላሽ እግዚአብሔር መልስ ይሰጣል ሳሙኤል መጽሐፍን ተናግሬ እጨርሳለሁ አንድ መልስ ያልተሰጠ ቤተሰብ ብቻ ተናግሬ እጨርሳለሁ አንደኛ ሳሙኤል ምዕራፍ 1 ላይ ስትሄዱ እግዚአብሔር ሰበብ ፈልጎ ኤሊና ቤቱ ይያሉ ሳሙኤልን ወደ ቤቱ መውለድ ካቃተው ማዘን አመጣና አስቀመጠ እዛ ልጁ በዛው ቃል በገባችበት ቤት ልጁን እዛው ቤተ መቅደስ ተወቹ እዛ በኋላ ነው ምዕራፍ 2 ቁጥር 12 ሲጀምር የኤሊ ልጆች ምናምንቴዎች ነበሩ እግዚአብሔርንም አይፈሩም ሌላኛው ትርጉም እግዚአብሔርን አያውቁም ይላል እግዚአብሔርን አይፈሩትም ነበር የሚለው የሚያረካ ይሆናል እዚህ ቦታ የሚገርማችሁ ነው አይፈሩም ነበር የሚያደርጉትን ስራ ሲናገር የእግዚአብሔርን ቁርባን ይንቁ ነበር በማደሪያው
ድንኳን ያገለግሉ ከነበሩ ሴቶች ጋራ ይተኙ ነበር እንደዛው ደግሞ ያገለግሉ ነበር ይተኙ ነበር የእግዚአብሔርን ቁርባን የነቁ ነበር ደግሞ ያገለግሉ ነበር እና ጭምጭምታ ተሰማ አባታቸው ኤሊጋ ደረሰ ጭምጭምታው በዛን ጊዜ ኤላል ቁጥር 22 በዛ ጊዜ ኤሊ እጅግ አርጅቶ ነበር ልጆቹም በመላው እስራኤል ያደርጉ የነበረውን በመገናኛ ድንኳን ከሚያገለግሉ ሴቶች ጋር ዝሙት መፈጸማቸውን ሰማ ስለዚህ እንደ አላቸው ስለምትፈጽሙት ክፉ ድርጊት ከመላው ህዝብ ሰማለው ለምን እንዲህ ያለ ነገር ታደርጋላችሁ ልጆቼ ሆይ ትክክል አይደላችሁም በእግዚአብሔር ህዝብ መካከል ተሰራይቶ የምሰማው ወሬ ጥሩ አይደለም አላቸው የምታደርጉት ነገር ልጆች ትክክል አይደለም አይገባም እና ባካችሁ ይሄ ትክክል አይደለም ተባለ ልጆቹ ግን አልሰሙ ለዘበቃ ባለ ቃልም ይነገራቸው አንዳንዴ እኮ እንዲህ ነው ጥንክር አታርጉት ክርር አታርጊው ክር የእግዚአብሔር ህዝብ እግዚአብሔር ያከረረውን ብናላላው መፍትሄ የለው ያላላውን ብናከረው መፍትሄ የለው ስለዚህ ክርር አታድርጉ ይባላል ግን የኛ ዘመን ከሮም አልሆነልንም ስለዚህ የኤሊ ልጆች አልሰሙም በድርጊታቸውና በአገልግሎታቸው ቀጠሉ ምዕራፍ 4 ጋር ስትደርሱ እግዚአብሔር በዚህ መሃል መናገር ይጀምራል በኤሊ ቤት የሚሆነውን ነገር ካህኑም ኤሊ እንግዲህ ይሁን ምን ማድረግ ይቻላል አለ አለፈ ምዕራፍ 4 ላይ እስራኤል ለጦርነት ከፊልስጤም ጋር ወጣ ይላል ጦርነቱ ተፋፋመ ጦርነቱ ሲፋፋም ወደ ቁጥር 3 ስትደርሱ ወደ ከሁለት ወረድ ስትሉ 4000 ህዝብ ወደቀ ለካ 4000 ህዝብ ከእስራኤል እንደወደቀ ሲታወቅ እንዲያሉ እስራኤል እንዲያሉ ሆነ ማያውቅ ነገር ሆነብን እንደ ኪዳናችን አልሆነም ስለዚህ ምን እናድርግ ተባባሉ የእግዚአብሔርን ቃል ኪዳን ታቦት ብናመጣ ይሻላል ቃል ኪዳኑ ታቦት አካባቢ ያሉት እንግዲህ ልጆቹ ናቸው ስለዚህ የኪዳኑን ታቦት ከሴሎ እናምጣ አሉ ስለዚህ ህዝቡ ሰዎችን ወደ ሴሎ ልከው በኪሩብ መካከል በዙፋኑ ላይ ተቀመጠው የሰራዊት ጌታ የእግዚአብሔርን የኪዳን ታቦት አስመጡ ሁለቱ የኤሊ ልጆች አፍኒንና ፊናሃስ ከኪዳኑ ታቦት ጋር መጡ ተመስገን ግን ሊሞቱ ነው የመጡት ይመስለኝ የሚመስለኝ ምንድን መሰላችሁ እዛ ታቦቱ ሰፈር ሊቀሩና ሊተርፉ ጦርነቱ ሲፋፋም ዝም ያለው መጡ በነ ክብር ልብሳቸውና ከነ ክብር ስማቸው ማይናገር ማይጋገር የሚመስለውን ታቦት ይዘው መጣንላቸው ፍልስጤማውያን ጎድፈላ ያሉ መጡ ፍልስጤማውያን ሰፈሩ በሙሉ በልልታ ቀለጠ ምድር አስተጋባል እስቲ ወገኖቼ እልል በሉ በለቅሶ ቀን እልል በሉ የምንባለው እልል በሉ ለጌታ ክብር አጨብጭቦ እንደምንባለው ማለት ነውና ምን አለበት አንዳንድ ቀን እልል ባንል ምን ይመስላችኋል አናጨብጭቦ ምን ይመስላችኋል ኮንፈረንስ ባይኖረን አሁን ኮንፈረንስ አይኖረን አይመስላችሁም ኮንፈረንስ የቤተ ክርስቲያን መሪዎች እንዳላችሁ እገምታለሁና ኮንፈረንስ ባይኖረን አሁን እኮ ቢሰማም ህዝቡ ባይሰማም ህዝቡ ቢመጣም ህዝቡ ደግሞ ጠንቆታል ይመጣል እግዚአብሔር የነገረኝ ልንገራችሁ አሁን ብዙ ሰው መጾም መጸለይ ይጀምራል ግን የሚጾመውና የሚጸልየው ግን ሞት ፈርቶ ነው ማለት እናንተን ማለት ግን አይደለም ለእናንተ ያለኝን አክብሮት ተናግሬያለሁ ጾም ጸሎት በየቤቱ በቤተሰብ እግዚአብሔር እኮ ያለ ምን ተፈርቶ እንደሚጾም እንደ ቢሆንም ከቤተ ክርስቲያን መሪዎች የሚጠበቀው እንጹም እንጸልይ ብሎ ወደ ትክክለኛው መስመር ህዝቡን ይዞ መግባት በቀረ እልልታው ቀለጠ ፍልስጤም እንዲህ ከበር በርቱ እናንተ
የመጣው ከግብጽ ጀምሮ ታሪክ ያለው እግዚአብሔር ወደ ሰፈራቸው ገብቷልና አንችለው ይሄ መልእክት አምላክ ነው መጣሉ በርታ ወንድም በርታ የሞት የሽረት ሰዓት ነው ተባባሉ ከዛ መጡ አፍኒና ፍናስ የቱ ጋር እንደቆሙ አላውቅም ጦርነቱ ተጠያቂዎቹ ግን አፍኒንና ፍናስ ዋና ተጠያቂዎቹ ለዚህ ህዝብ መርከብ ምክንያቱ የቤቱ ሰዎችና አገልጋዮች ናቸው ቀጥሎ እነሱም ሄዱ ቀጥሎ ካህኑ ኤሊም ሄደ እግዚአብሔር ጽድት ድፍድት ታረጋና አሁን በአዲስ መልክ ስራ ይጀምራል አለ በአዲስ መልክ ስራ ይጀምራል እኔ የሚመስለኝ የሚገርማችሁ ነገር ወንበሩ ፑልፒቱ ምናምኑ ተገላገለ ተመስገን ለካታ ያለ ጫንቆን ነበር ያለ ይመስለኛል ገላገለ ይገላግለናል ከጥቂት ጊዜ በኋላ እንዴት እንደሚገላግለን ግን አላውቀው ኧረ እንዲሁ ያለቀሳችሁ ምናምን ምናምን አስከትሉ የሆነ ገላግለኝ ነገር ይሆናል ራሱ የገዛ ክንዴ እንዳለው በገዛ ክንዱ እግዚአብሔር ይገላግላል ምድሪቷን እንዴት መገላገያ መንገድ ግን አልነገረኝም ግን አንድ ነገር ነግሮኛል የነገረኝ ይሄ ነው ጥያቄ ሳይመለስ ጥያቄ አይመለስም እንድመለስ የቤቴ ህዝብና አገልጋዮች ከሄዱበት መንገድና ከሚያደርጉት ድርጊት ይመለሱ ባይመለሱ ግን እቀጥላለሁ ጭንቅና መከራውን ብሎኛል ጸልያለሁ ወይ አፍኒ ወይ ፍናስ ጦርነት ሊያበርዱ ይሄዳሉ እንዴ ምንነካቸው እግዚአብሔር ጥያቄ ያለው እነሱ ጋር የኢትዮጵያ ጥያቄ በመንግስት አካላት ለመመለስ ነው እንዴ ሙከራ ምናደርገው በፖለቲካ ነው እንዴ ሙከራው በህዝብ ብዛትና ማነስ ነው እንዴ ኧረ አይደለም ኧረ ተዋቸው ጥያቄው ያለው ቤቱ ላይ ነው ጥያቄው ያለው የቤቱ መሪ ነው መሪዎች ጋር ነው ጥያቄው ያለው አገልጋዮች ጋር ነው ምድሪቷ የምትጨነቀው በእኛ ምክንያት ነው እና ይሄ ጉባኤ ምን ያድርግ ለውል እግዚአብሔር እንዲህ ብሎኛል ታዲያ ጌታ ሆይ እኔ እኮ ሳስቦ የሚመለከተው ጉባኤ ጋር ይላከኝ አይመስለኝም እንዴት ልበል ታዲያ እምልሽም በይ በውስጥም በጉባኤም የምሰራው ስራ አለኝ በልለውም ግን አለኝ ጌታ ጾም ጸሎት አውቃለሁ 40 ቀን ተጽሟል ተጸልዋል አውቃለሁ 7-10 ዓመት አውቃለሁ እኔም የእናንተ ለቅሶ ውጤት ነኝ ነገር ግን አላውቅም ይህ ጉባኤ ግን እንዴት ኃላፊነቱን እንደሚወስድ እንዴት እንደሚያደርስ እባካችሁ ፍጠኑ ወደ ቤተ ክርስቲያን አገልጋዮችና መሪዎች ሁሉ ይቅርና የመጣ የገባ ስላለው ጨለማ ምክንያቶቹ እኛ ነንና የደም ተጠያቂ እንዳንሆን እዚህ ያላችሁ የቤተ ክርስቲያን መሪዎች አገልጋዮች አረ እንበል ጊዜው ያውጣ ነው አረ እንጩህ እንመለስ ከአመታት በፊት ተመለሱ ያለ እግዚአብሔር ዛሬም ተመለሱ ጥቂት ጊዜ ነው ያላችሁ እያለን ያለው ወገኖቼ በግልጽ ጸልይ ብሎኝ እየጸለይኳለሁ
እግዚአብሔር በሚነግረኝ ነገሮች ዙሪያ እየጠለይኩ ነው ያለሁት። እግዚአብሔር ሆይ ምንድን ነው ስለው ልጄ ጥቂት ጊዜ እኮ ነው አለ። ጥቂት ጊዜ ነው እኮ እነኚህ እድሎች ወዴት እንደሚያመሩ አታውቂም። የጥቂቱን ጊዜ ጩኸት ጩኺ ብሎኛል። እግዚአብሔር ሕዝብ እዚህ የሚጮህ ሕዝብ ነው አብዛኛው። ጥቂቱን ጊዜ በእግዚአብሔር ፊት እንጹም አሁንም እንጸልይ። መልእክቱ መድረስ ወደሚችለው አድርሱት። የእግዚአብሔር መልእክት ነው፣ አድርሱት። የሚሰማ ጆሮ ያለው ይስማ። እግዚአብሔር ይህንን ተናግሯል። ካላደከምኳችሁ እኔ ልንበርከክ፣ እናንተ ቁሙና አንድ ጸሎት እንጸልይ። ካለው አስተላልፋለሁ። ይህን የመጀመሪያ ጸሎት ስጸልይ በቤቴም ልዑል እግዚአብሔር ጩሂ ባለኝ ነገር ላይ ነው የምጸልየው። ቅድምም ሲጸለይ ሰምቻለሁ። ነገር ግን ጩኸታችንን ለምስጋና እስኪያደርግ ድረስ እንደናንተ ጥቅስ መቀጠል ስላለብን እንጸልያለን። ለምድራችን መሪ እንጸልይለታለን። ማችንም ከዚህ ውጪ እንጸልይ በዚች ደቂቃ። አዎ እየጸለያችሁ ነው፣ ከኔ ይልቅ እየጸለያችሁ እንደሆነ አውቃለሁ። ግን እግዚአብሔር እኔንም በቤቴ ጩኺ ስላለ እጮኻለሁ። እግዚአብሔር ሆይ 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 እኔ እጮኻለሁ። ሕዝብ ይጮኻል። Ooh.
እናንተ ማላጆች እንባችሁ አይቋረጥበት፣ ጩኸታችሁ አይቋረጥበት። ትኩረት ውሰዱ፣ ትኩረት ውሰዱ። ጌታ ሆይ ከምጮህ ህዝብ ጋራ ሆኜ እንድጮህ እድል እድሜን ጤናን ጊዜን ስለሰጠኸኝ አመሰግንሃለሁ። ዛሬ ግን አንድ ነገር አስር እምቢ ብትይ መዳን ለአይሁድ ከለላ ስፍራ ይሆናል። አይሁድ አይጠፋም፣ ዘር ነው ያስቀጥላል እንደተባለ ስለባሪያ ለመን ለመን ጋራጅ አሜን ከላከን አሜን አሜን ጣልቃ ገባ አሜን ጣልቃ ገባ አሜን። ይህ ጉባኤ በልብ ቅንነት በእውነተኛነት ማንም አታለልህም፣ ማንም አይዋሽህም፣ ማንም አይሰርቅህም። በእውነተኛ ልብ ወደፊት ወደፊት አሜን። ግብራችን ነው መብራት ነው። አባቴ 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 ወይ በለኝ ወይ በለኝ፣ እንደለመድከው ወይ በለኝ። ቀለጥን፣ ደበቅን፣ ሰወርን፣ ጋረድን፣ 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 ጋረድን። እስቲ ወገኖች በደንብ አሜን አሜን እስቲ ድገሙልኝ አሜን። የደሙ ግርዶች ከቅርብ እስከ ሩቅ የተነጣጠረውን ቀስ ቅድም ሰምቻለሁ። ልክ ነው፣ ልክ ነው፣ ተግባብተናል፣ ልክ ነው። አቤቱ በቅርብ ያሉ አስመሳዎች በሩቅ ያሉ ለሁሉ እግዚአብሔር ጋረድን አሜን፣ ጋረድን አሜን። ያው ህዝብ አመን እኮ እያለ ነው አባቴ፣ አመን እያለ እኮ ነው ህዝብ። ህዝብ እኮ አመን እያለ ነው ህዝብ እኮ ህዝብ እኮ ቢያንስ አብዛኛው እውነቱን ነው። አመን እያለ ነው፣ አመን እያለ ነው። ምድር አመን ትበል፣ ሰማይ አመን ይበል፣ አሜን አመን ይበል፣ አመን ይበል፣ አመን ይበል፣ አመን ይበል፣ አመን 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 አሜን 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 አሜን። በእኛ ምክንያት በእኛ ምክንያት አይ አይ በፍጹም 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 አባቴ አባቴ በፍጹም ጉባኤ በፍጹም ይላል በፍጹም ይላል። አይሆንም አለ ህዝቡ። አየህ አይደለ አየህ አይደለ ህዝቡ እምቢ አለ እምቢ አለ እምቢ አለ። ጥቂት ሰው አይደለም፣ ብዙ ነህ ብዙ ነህ። እሰማለሁ ሁለትም ሶስትም ብለሃልና እምቢ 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 እምቢ። እሰማሻለሁ ብለኸኛል፣ እሰማሻለሁ እሰማሻለሁ ብለኸኛል እኮ ቃል ኪዳንህ እኮ ነው። አሁን ስማኛ አሁን ስማኛ አሜን
ይኸው የእውነት ነው የእውነት ነው የምትጮኸው የእውነት ነው የእውነት ነው ሁለት ሶስት እሰማለሁ እንዳት እኔ ደግሞ እሰማሻለሁ እንዳት ጣልቃ ገባሁ ጣልቃ ገባሁ ህዝብን ይዤ ይኸው ህዝብ የምጮኸው በቀን በሌሊት ማታመት እስከ መት ከወራት እስከ ወራት በፊት የሚወርቅ ጉባኤ ይኸው ይልሃት ይኸው ይልሃት እምብዬ ብልሃት እምብ ብልሃት እምብ ብልሃት ሰዓት እንደሄደ አውቃለሁ ግን ግደላችሁ እግዚአብሔር የነገረኝን ሁሉ ልጨርስላችሁ ግደላችሁ ግደላችሁ አንድ የሰጣችሁኝ ይሰማናል በእርግጥ ወገኖች ይሰማናል ያዙት ጌታ ያዙት ጌታ የከለላ ጸሎት የከለላ ጸሎት እምቢ በሉ ያዙት ጌታ አይሆንም በሉታ አይሆንም በሉታ አይሆንም አይሆንም በሉት አይሆንም አሜን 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 ምንም ይነሳ ምንም ምንም ይምጣ ምንም እምቢ በሉ ስለዚህ ሰው እምቢ በሉ አሜን በሉ ኢየሱስ አሜን እግዚአብሔር መልእክት ወደኔ ይመጣል እግዚአብሔር አምላክ እንደዚህ ይላል ህዝቤ ሆይ ደና ነው ወደ ጓዳ ግባ በህብረት ብቻ አይደለም በግል ወደ ጓዳ ግባ ይታት የምጥ ሰዓት ነው ህዝቤ አስተውል ደግሞም ተጠንቀቅ አስተውል ራስህን አድን ቤትህን አድን ደጅህን ዝጋ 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 ህዝቤ እግዚአብሔር አምላክ እንዲህ ይላል ሊሆን ያለው ይሆናል
የማድነውን እና የምታደገውን እታደጋለሁ ይሆን ያለው ግን ይሆናል እታደጋለሁ አድናለሁ እሰውራለሁ ግን ህዝቤ ማንም የማያታልልበት ማንም ጨለማው የማይደብቀው የተሰወረበት ጓዳ የሚወጣበት እነሆ ጊዜው የማዋርደውን አደባባይ ላይ አዋርዳለሁ የማከብረውን አደባባይ ላይ አከብራለሁ ጊዜውን ከሁሉ ሰዎች ተቀብያለሁ ከሁሉም አስተቀብያለሁ አሁሉ ዝም ይላል እግር ሁሉ ይቆማል እጅ ሁሉ ይታጠፋል እኔ በምድር ላይ የመጣሁት እኔ ነኝ ስማዝቤ የመጣሁት እኔ ነኝ አጣራለሁ ጣራለሁ ስል ሙከራ ተደርጎ አልነበረ ምን እነሆ ጊዜውን ተቀብያለሁ በጥድቅ እዳኛለሁ ጥድቄ የምትፈረደውን ትውልድና ህዝብ ትፈረዳለች ጥድቄ የምታድነውን ታድናለች ማንም አያመልጠኝ እኔ ነኝ ለምድርህ እራራለሁ ደግሞም እሰራለሁ ከልካይ የለብኝም በማንም ዛቻ በምንምም ዛቻ አልደነገጥኩም ወደፊት እቀጥላለሁ ህዝቤ ተሰውሬ አልሰራም ከዚህ በኋላ በግልጽ በምታውቀኝ መንገድ እሰራለሁ ከልካይ የለብኝ ህዝቤ ግን አብዝተ ከፊት ይልቅ ተሰወር አብዝተ ደጁን ዝጋ ይላል ጌታ አባቴ ባሪያህን ቤቱን ቅድም እንደተባለው እንደተጨፈው ጭንታችንንም እንደሰማኸው በኢየሱስ ደም አሜን ብሏል ህዝብ ሰማይና ምድር አሜን ብሏል በደም ሸፈነ ክብር ላንተ ብቻ እንዲሆን ሁሉን ክብር ላንተ በምትወደው ልጅ በኢየሱስ ክርስቶስ ክብር አሜን